ልቡ ደንዳና ህሊናውም የተዘጋ የሲኦል ጥልቅ የጋኔኑ ድቅል ነውና ብርሃኑ ግን ጨለማውን አይቶታል የኢትዮጵያ የጨለማውና የብርሃኑ ትንቢት ፈጻሚዎች በአንድ ቦታ መገኘት የብርሃኑ ያንን ማወቅ የጨለማው ያንን አለማወቅ ድንቅ ነበር እኔ ግን አለም በሚያቸው ማንነት ሳይሆን ጌታ በሚያውቃቸው ማንነት ማየቴም አለማየቴም እጹብ ድንቅ ነው የብርሃን ልጅ የተጻፈለትን አላደረገም እና የሀገሩ መከራ ቀን ረዘመ የህዝብም ወገቡ በእምነት በእውነት በጀግንነት አልጠበቀም እና የመከራው ቀን ረዘመ ጨለማው ከሱ የሚጠበቀውን ነፍሱ አውቃ በትጋት ሰርቷልና እንዲያፈስ ከታዘዘው በላይ ደማፈሰሰ ከታዘዘውን መከራ በላይ መከራም በህዝበ እግዚአብሔር ላይ አመጣ ስለዚህም የአጋንንቱ የብሪያልና አስማንዲዮስ ደግሞም የሰው ልጅ ድቅል ስጋ ለባሽ ውህድ ጋኔን ሆኖ በአጠገቡ ያሉትን ሁሉ ለከፈ ይህ በኢትዮጵያ ዙፋን ላይ ተንሰራፋው ጨለማ ሙሉ ሰውም አይደለም የጋኔኑ ፍትወት የተጸነሰ እኩይ ነው እንዲያ ተጸንሰው በቅዱሳን ስራ በጌታ ቸርነት ብዙዎች ተጠምቀው ቆርበው ከብረው አልፈዋል አሁን ግን በዚህ ዘመን ቅዱሳኑ ከሀገርና ህዝብ ተሰውረው እነሱን ያልሆኑ ግን እነሱን መስለው በመተት የሚያታልሉ ተንሰራፍተው እንኳንስ ድቅል ጋኔኑን በንስሐ ሊያድኑት ጋኔኑ የሚለክፋቸውን የሚያድኑ ካህናት ጠፍተው ጠበላት ነፍስ ዘርተው ከጋኔኑ ሰራዊት ጋር ይዋጋሉ ይህ ድቅል ስጋ ለባሽ ግን የተለየ ነው የታዘዘው ስራ አለው ስራውንም እየሰራ ነው ውዳሴ ማርያም ሰይፈ መለኮትን ወይንም ድርሳኔ ሚካኤልን ሳይደግም የጨበጠው ሁሉ በእሱ ተለክፏል ክፋቱን እያየ ከእሱ ሹመትን የከጀለ ሁሉ ጸሎቱ አልበጀውም የተለከፈው ሁሉ ልክፍቱን ወደ ሌላው ዘርቷል በአለም ላይ ካሉ እርስ በእርሳቸው በብሪያል ድቅል ልጅነታቸው የማይተዋወቁ በዓላማ ግን አንድ ከሆኑ ወንድማማችነታቸው በጋኒኑ የሆኑ መሪዎች ውስጥ ይህ እባብ አንዱ ነው እነዚህ መሪዎች ሁሉ የሐሳዊው መሲ መንገድ ጠራጊዎችና የአዳምን ልጆች በራዥ ናቸው ይህን የሚያውቁባቸው ብዙዎቹ እድሜ የላቸውም ማንም የማያውቀኝ እኔም ሰው አላወቀኝምና ደህና ነኝ ማለት አይደለም የማጋልጠው ያውቀኛልና የበጎ ህልም ፈጻሚው የብርሃኑ ልጅ ግን ራሱን ገልጦ ኢትዮጵያን ወደ ሀያሉ ጌታ እንዳስባርክ ብርሃንን እንዳውጅ የጌታን መንግስት በኢትዮጵያ መንግስት እንድመሰርት የመጣሁት እኔ ነኝ ቢልም ህዝብ ይቀልድበታል ብርያልም በዛ ሐሴት ያደርጋል የወደቀው መልአክ በዓለም ትልቁ ደስታው የኢትዮጵያ ህዝብ። ፌዘኝነትና እርኩሰት ነው ይህ ፌዘኛ ትውልድ ንጉሱን ከነቅባቱ ሌባ ብሎ ካበቃ በኋላ በአለም የተበተነው የብሪያል ልክፍቱን ይዞ አዲሲቷን ምድር ለከፋት በጋኔኑም ጭስ አዲሲቷን ሀገር አጥኖ ለከፋት ይህች አዲስ ሀገር ብዙ የጌታ ልጆች አሏትና ግን የአምልኮ ስርአቷ መለኮታዊ ተዋጊ አይደለምና መሰረቷ ተነዋወጸ የተለከፈው ኢትዮጵያዊ አዲሲቱን ምድር እንደለከፋት ሁሉ ደህናው ደግሞ ስለ ጌታ ፍቅር በምድሪቱ ላይ የመሰረተው የኢትዮጵያ አምልኮ ስርዓት ስለ አዲሲቱ ምድርም ይጸልያል ና በሰላምም ጌታን ይቀድሰው ዘንድ ምድር ህግ ጓም ህዝቧም መንግስቷም ፈቅዷልና ና እንዳትጠፋ ቃል ኪዳን ሆናት ኢትዮጵያውያን ልጆቹ አየናዷት እንዳሉት ሁሉ ያቺም አዲስ ሀገር ጋኔኑ በወረሳቸው በተዳቀላቸው ልጆቹ ይንዳት ዘንድ ተያይዞታል ይህችም አዲስ ሀገር ምንም ኢትዮጵያውያንን ብታቅፍ በኢትዮጵያ ላይ ቆምራለች ና እንደ መስቀሉ ስር ቁማርተኞች መሪዎቿ ረግሰዋል ና ለአጭር ዘመን ለሁለት ትከፈላለች ብዙ ደም ይፈሳል የጌታ ልጆች የጋኔኑን ድቅሎች ይዋጋሉ ያሸንፋሉም ግና ያች አዲስ ሀገር ህዝቦቿ ለመረጡት ካልሆነ በስተቀር የአብርሃም ቤት መሆኗ ይቀራል ሀያልነቷንም መልሳ ትረከባለች አንድነቷንም ለሁለተኛ ጊዜ በጌታ ማህተም ታጸናለች ለመጨረሻው የአለም ፍጻሜ ጦርነትም ትዘጋጃለች የማያሸልባቸው ልጆች አሏትና በጌታ ኃይል የገዛ ህዝቦቿ ይቤዣታል። በውስጧም ያሉ የኢትዮጵያ ልጆች እድል ፋንታቸውን ከጌታ ልጆች ጋር ካደረጉ የአብርሃም እንግዶች ይሆናሉ ከጋኔኑ ጋር ከውገኑ ግን የጋኔኑ ሲሳይ ሆነው ይቀራሉ የጌታም ልጆች ስራቸውን ከሀገራቸው ይነቅሉታል ግን ለምን ይሆን ኢትዮጵያ መዳን ያቃታት ስለምን ሲሆን የመከራዋ ጊዜ ከተተነበየው የመከራዋ ቀል ያጥር ያቃተው የተማሩት ልጆቿ ጋኔኑ ላዘጋጀላቸው የሀሳብ ጣዖት ተገዝተዋል ና እርስ በርስ ከፋፈላቸው የተማሩት በትምህርታቸው ጣዖት ረግሰው ያልተማረውን የዋህ ድሀ አርሶ መጽዋች ደሙን አፍስሰው አስፈስሰው ሰዉት የኢትዮጵያ ስርአተ መንግስቷ ጣዖት አልነበረም ግን መሪዎቿ ደግ የሰሩ መስሏቸው አስቀድመው ጣዖታዊ አስተሳሰብ ያላቸውን ሀገር እንዲያሰለጥኑ ወደ መንግስት ስራ አቀረቧቸው ቀላቀሏቸው ጋኔኖም ከነጓዶቹ ተደላድሎ ወደ ቤተ መንግስት ገባ ሀገርም እንደ መሰልጠን ፈንታ ሰጠነች ነገሩ እንዲህ ነው በኢትዮጵያ ላይ ከተነሱት ሁሉ እንደ ጥቁር ውሻ መንግስት ኢትዮጵያን ያረከሳ አልነበርም ጌታ ተክዶ የጌታ ቤት ውስጥ እዛው አድገው ግን አስማንዲዎስ በለከፋቸው ልጆቹ ቤቱ ተዘግቶ እንደ ተለከፉ የውሾች ልጆች የሰው ልጆች እርስ በእርስ ተባሉ ምድሪቱ በደም ረከሰች ድሮ ደም አልፈሰሰም ወይ ቢሉ አንድም የመሳፍንት ወግ ሆኖበት እንጂ ጋኔን ተጠናውቶት አልሆነም በአንድ ዘመንም በልብነ ድንግል ጅራፍ በግራኝ አህመድ በቀል ነው የተነሳ የግራኝ አህመድ ጦርነት በተለያዩ አማኞች መካከል ደም አፈሰሰ እንጂ ጌታን በካዱ የኢትዮጵያ መሪዎች የኢትዮጵያውያን ንጹህ ደም በተደቀለ ንጉስ አልፈሰሰም ዘርአ ያዕቆብን ባያሙት ያዘዘውንም ልጆቹ ፈጽመው ቢሆን ግራኛ አህመድም ነጋዴ ሆኖ በቀረ ነበር ልብነ ድንግልም በበሰለ ነበር ግራኛ አህመድ የአብርሃምን አምላክ ክርስቶስን የሚያመልኩትን በሰይፍ ኃይል አስልሞ ያሰገዳቸው ወደ አብርሃም አምላክ ወደ ክርስቶስ አባት ነበር የወሰደባቸው የመስቀሉን ሰላም ለተመረጡት የተሰጠውን የሦስቱን እውቀት ነው ጥቁር ውሻ ኢትዮጵያ ላይ ያመጣባት ግን የወደቀው መልአክ አስማንዲዮስ የመሰረተው ስርዓት አለምን ነበር ህዝቡን ወደ ጋኔኑ ደም እየገበር አሰገደው የክርስቲያንን ደም ከነ ጳጳሱ ና ካህናቱ ደም ጋር የእስማኤልንም ደም ከነ ወልዮቹ ደም ጋር ገበረለት አስማንዲዮስም የኢትዮጵያ ዙፋን ላይ ተቀመጠ ብሪያልም ህዝቡን አታለለው አሰነፈው በንጉስም እንዳይቀመጥ የኢትዮጵያ ዘውድ የተሰየመው በአሸነፈው አንበሳ በድንግል ማርያም ልጅ በዘራ ያዕቆብ አምላክ በጌታ ኢየሱስ ክርስቶስ ስም ና ዘውዱ ያቃጥለዋል ያንን አለማድረግ መቻሉ ያቃጠለው ጋኔን ጨረቃ የተጫማችውን መቤት ላይ እንደ ሁሉ በእሷ ወደ ተመለሰችው ቤትና ሲኖዶስ ቁጣውን ሰደደ መስቀሉ ኃይላቸው እንደሆነ የረሱ እንደ መጥምቁ ቆራጥ መሆን ያቃታቸው ቀሚሳቸውን አስረዝመው ጽድቃቸውን ያሳጠሩት ጥቁር ለባሾች ግን የልባቸውን በር ከፍተው አስገቡት በእነሱም ልብ አድርጎ ወደ ጌታ ቤት ገባ የርኩሰቱን መሐላ በተጠናወታቸው አባቶች ጣት በቅዱስ ሲኖዶስ ወለል ላይ አተመው መነኩሴውን አባት እንደ ቀያፋና አሳልፈው ለጋኔኑ ሰዉት እሱም ቀድሞት የተሰዋውን የኢትዮጵያን አባት ተከትሎት ሄደ የንጉሱም ወታደር ንጉሱን ክዶ እንደ ሁሉ ጳጳሳቱም ሊቀ ክደው አሳልፈው ለእርዳ አቀረቡት ቤተ ውስጥ ክህደትና እርግማን እንደገባ ሁሉ ቤተ ክህነቱም ውስጥ ግፍ ገባ በንጉሱ ወንበር እስካሁን ድረስ የጋኒኑ ልጆች እየተፈራረቁ እንደቀለዱ ሁሉ በጳጳሱም ወንበር ላይ ትህትና ጎድሎ የጋኔኑ ልጆች እንደ ህፃን ልጅ በሚያፌዝባቸው ጳጳሳት አፌዘበት የጸጋ ዘአብ ልጅ ዳግማዊው ኤልያስ አባታችን ተክለ ሃይማኖት ለእኔ አይገባኝም እያለ ግን በህዝብ ተማጥኖ ለመንፈቅ የተቀመጠባትን ወንበር የመንፈስ ልጁ በጥቁር ውሻ በአስማ እንዲወዝ ዘመን የተሾመው ዳግማዊው ተክለ ሃይማኖት በትህትና እያለቀሰ የተቀመጠባትን ወንበር እነዛ ሁለት ጳጳሳት ግን ህጻናት የጣፈጠ ህብስትን እንዲሻሙ እነሱም ወንበሩን ተሻምተው አንዱም እንኳን እኔ ልነስ ጌታ የክበር ብሎ መልቀቅ አቅቶት ራሱን ዝቅ የሚያደርግ ከፍ የሚለውን የሚለው ወንጌል ንቆ በማነስ ውስጥ መተለቅ መኖሩን ረስቶ ለሁለት ተቀመጡበት ጋኔኑም በደስታና በፌዝ ፈነደቀ! ትህትናን በቤተ ክህነቱ እንደ አይቶ ከተፈጠረ ጀምሮ ተደስቶ ከማያውቀው በላይ ልቆ ተደሰተ ጌታና ቅዱሳኑ በትህትና ጦር ነበርና ይህችን አሳች መንፈስ ሲያሳፍሩት የኖሩት የትህትናውን መንበር የሽሚያ መንበር ሲያደርጉት ምንኛ ይደሰት ጌታን ሲያስደስት የኖረው የተክለ ሃይማኖት መንበር ጋኔኑን ለማስደሰት በቃ ስለዚህም የቤተ ክህነቱ መንበር በሰው ፊት ክብር የሚመስል ግን የተናቁበት ለነፍሳቸውም ጭንቀት ሆነባቸው አርፈውም የማይጸልዩበት ሆነባቸው ደለቡበት እንጂ አልጸደቁበትም ዳዊት ደነደኑ እንዲል ጋኔኑ ቴዎፍሎስን ሲያሳንቀው አልተደሰተም ወይ ቢሉ ያ የስራ ጅማሬ እንጂ ፍጻሜ አልነበረም ጋኔን ጨርሶ ዳር ባላደረሰው ስራ አይደሰትም መነኩሴውም በትህትና ንስሐውን ተቀብሎ ሰማዕትነትን ተቀበለ ጊዮርጊስን መሰለ እንጂ በሽንፈት አልሞተም እሱን የተካውም ቢጫ ለባሽ እጅግ የከበረው መነኩሴ ጌታ በእሱ ላይ አድሮ የልጆቹን ቤት ሊባርከው ፈጽሞም እንዳይጠፋ ቢፈልግ ተክለ ሃይማኖትን በተክለ ሃይማኖት መንፈስ ጠርቶ ሾመው ይህም ጻድቅ ጽድቅን ሰርቶ በበዛ ጽድቅና ትሩፋት ስሙን መስሎ አለፈ ፈለሰ ታዲያ ያ ጋኔኑን ምን ያስደስተዋል ስራውን የጀመረለትን ሀገር ያፈረሰለትን የጌታን ቤት የዘጋለትን ትጉ ስጋ ለባሽ ጋኔን ያን ጥቁር ውሻ ከነጳጳሱ ዞር አድርጎ በተንኮላቸውና በስጋቸው ምርጫ በውስጣቸው ገብቶ የነገሰባቸውን ተንኮለኛውን ጠይም ዘንዶ ይሁዳንና ነጭ ለባሽ ሐዋር መሳዩን ሐናንያን አንድ ላይ አምጥቶ ሽሞ ሸልሞ ስራውን ቀጠለ ሀገርን አቆሸሸ ትውልዱን ፈጽሞ በከለው ለጥቆም አዋረደው አብዝቶም በዝሙትና በሱስ ነው። ጌታም የሳሙኤል ድባል ለቅሶ ሰምቶ ከጋኔኑ ላይ ይሁዳንና ሐናንያን አንድ ላይ ቢነጥቀው ቀድሞ የተዘጋጀበትን ተዛና ተዚህ ከስጋው አዳቅሎ ወልዶ ያዘጋጀውን ሌላ ድቅል ስጋ ለባሽ ጋኔን ልስልስ ያማረ ቆዳ ያለውን እፉኝ ትባብ ወደ ዙፋን አመጣው ይህም ስጋ ለባሽ ጋኔን እንደ ፉኝት ቆዳውን አሳምሮ እንደ ጋኔኖቹ አለቃሉ ሲፈር እጅግ አታ ላይ መንገዱን ፈጽሞ የረቀቀ ሆኖ ገነነ ከአንዳንዶቹ በስተቀር የጨበጡት ሁሉ ግን ተለከፉ አጥብቀው የሚጸልዩት ተቋቋሙት ከእርሳቸውን የመረጡት ሁሉ በሱ ምክንያት ከረፉ ጌታ ግን የጨለማው መጨረሻ ሊያደርገው ፈቅዶ ጥበብነት ጠቀው የዚህ ስጋ ለባሽ አባትም በኢትዮጵያ ላይ ትንሽ ጊዜ እንዳለው አውቆ የማይጠግ የሚመስል ጥፋትን በሀገር ሁሉ ዘራ ህዝብም ደንቁሯልና ጥፋቷ ልታይ ብሎት በባቡ ተንኮል በሃናንያ ልጆች ልበደንዳናነት በአርሶ መጽዋቾች ሞኝነት የቆራቢ ልጅ የቆራቢ ልጅ የካህን ልጅ የካህንን ልጅ አረደው ገደለው ያልስልስፉኝ ተባብም ወፈረ ደነደነ መርዙ ተዝረከረከ መርዛም ዘንድ ሆነ ቆዳውም አንድ መልክ ሆነ ቀንዱም ተገለጠ ከጭራውም መርዝ አለው ከምላሱም ካለው ይልቅ ከጭራው ያለው መርዝ ይበረታል ጭራውም ሌላ የእባቡ ታናሽ ራስ ሆነ መልክም ኖረው ከዋናው ራስ ይልቅ ይህ ራስ ደም ጠጪ ጋኔን በውስጡ አለው የህፃናትን ደም ካልጠጣ ያንቀሸቅሸዋል ዋናው ራስም ደም ያፈሳል ይሄኛው ራስ እነ በውስጡ አቅፎ ደሙን ያለለከት ይጠጣል ይህ ከጅራቱ የበቀለው ራስ ልዩ ምልክቱ የሰውነቱ ክርፋት ነው የደጋጎች ህፃናትን ደም በውስጡ የተዋህደው ጋኔን ጠጥቶ ሊጠግብ አይቻለውም ዋናውን ራስ ስትቀጠቅጡ ይህን ጅራት መቁረጥ እንዳትዘነጉ ይህ ጅራት ብዙ ደም ሊጠጣ ገና ዘመን አለውና በጾም በጸሎት ቀጥቅጡት እንደ አውጣ ይቀልጣል ወደ ቀደመ ነገራችን ልመለስ በጽዮን ስለ ነገር ይሁዳም ከታላቅ ነገድ ወጥቶ ታናሽ እንደሆነው ሁሉ የይሁዳው ካህን የሐናንያ ልጆች የታላቆች ዘርስ አሉ ራሳቸውን አዋርደው የሰጲራ ልጆች ሆኑ የጽዮን ልጆች ጽዮንን ክደው ሐናንያን ከቤተ ክህነት ቀላቅለው አግብተው እምነትን ሃይማኖትን በሀገርና በቤተ ክህነት ላያጎደሉ በአዱ እምነት ጣዖት ሆነባቸው ያንን ጣዖት ከሃይማኖታቸው ጋር ቀላቀሉት የቀደመ ፍቅራቸውን የእናቶቻቸውን እመቤት የአባቶቻቸውን ጌታ በጣዋቶቻቸው ለወጡት የጣዖታቸው ካህናት የህልውናቸው ሀሳውያን ነቢያት ሆኑባቸው ልጆቻቸውን ገበሩባቸው የልባቸው ድንዳኔ የዳቢል ውስጥ ትዕቢት ሆነባቸው የመከራ ሱባኤን በኢትዮጵያ ትንሳኤ ዋዜማ ጀመሩ ይሁዳ ትንሳኤን ከሐዋርያት ጋር ለማየት እንዳልታደለ ግን ትንሣኤ ያለሞት የለምና ጌታ ለሞት ሰጥቶ በልቡ ድንዳኔ የሰጠበትን ገንዘብ በትኖ እንደሞተ ሁሉ ጽዮንን ባሃናን ያለውጠው ኢትዮጵያን ሸጠው ለውጠው ለእባቡም ማሳልፈው ሰጥተው በልባቸው ድንዳኔ ግድ ብለው ራሳቸውን ሰቅለው ከትንሳኤ ጎደሉ የሰበሰቡትንም እንደ ይሁድ አባታቸው በተኑ ግና መከራቸው ስለ ቤት መቤት ርኅራሄ ያጥርላቸው ይሆን ጌታ ያውቃል አሜን ይጠርላቸው ከብርሃኑ ጋር የሚመጣው ባህታዊ ጸል ካከበሩት መከራቸው ያጥርላቸዋል ግን ለምዕት ዓመት ኃጢአታቸውን የሚያስታውሳቸው የጎን ቁስል ታዞባቸዋል ያ ቁስል ስለ የልብ ድንዳኔ ገና ከጥንት በደጉ ምንሊክ ካህናትን መኳንንትን ሳያማክር በሰራው ጥፋት የተፈጠረ በሽታ የሚመስል መድኃኒት ነው ያንን በሽታ መሳይ መድኃኒት አትንኩት ጌታ ስቲሽረው ይኑር ነገሩ እንዲህ ነው አባቶች በሱባኤ የአቡነ ቴዎፍሎስን አምላክ ይቅርታ አካል ጠየቁ ጥቁር ውሻ መነኩሴውን እንዲገድል የመነኩሴውን የከበረ በድን እንዲያዋርድ ፈቅደዋልና አሁን በሲኖዶስ ወለል ላይ አስመጥተው እንደ ጻድቁ የምርሃነ ክርስቶስ መቃብር በዙሪያው ከበው በጌታ ስም የመነኩሴውን ነፍስ ይቅርታ ካል ጠየቁ መርገሙ ከቤቱ አይወጣም የተደረገውን የሚያውቅ ያውቃልና እንኳን የግድያውን ግብ የአቀባበሩን ስድብ የሚያውቅ ና ይህን ርኩሰት እንዳልጽፈው ለጣቶች ከበደኝ አቤት ክፋት አቤት ድፍረት አቤት መታወር አቤት እርግማል በዛ ግፍ ኢትዮጵያና ቤት አምልኳ ታውረው ቀሩ የዛ ሲኖዶስ ወለልን ከረገጡ ሁሉ ከጣት ቁጥር ያነሱ ናቸው የመርገሙ ጨርቅ ያለካቸው ከነዛ አንዱ በፊት ከመጡት ከጸጋ ዘአብ ልጅ በስተቀር ና በኋላ ከመጡት ሁሉ ጳጳሳት በላይ የሆኑት ርእሰ ጳጳሳቱ አቡነ ተክለ ሃይማኖት ናቸው እያለቀሱ ተሹመዋልና ስልጣናቸውም ቀንበራቸው ነበርና ለደሞዛቸው ሳይሆን ለወንበራቸው ሳይሆን ስለ ህዝብ ከጥቁር ውሻ መንግስት ከጋኔኑ ልጅ ጋር ተፋጠዋልና መርገም ሳይነካቸው ወደ ጌታ ሄዱ በረከታቸው የደረሰን አሜን ይሁን ይሁን።